لديناتشن عالو بلندم واند ستيب كف بلندسن نگن الله سبحانه وتعالى درجة السوزان تلك درجة ينورنا إن شاء الله إن شاء الله إن شاء الله مسارات هاويو نگر استاذ ناصر قدم اندتا قسو ايتيوبيا وست بركاتا چگرو چالو يالتفتو يالتملسو يا ايتيوبيا ويان مسلموت بركاتا تياكيو چالو اه من نمسو بيمتا ሊያስተባብለው የማይችል እንደ ፀሐይ ግልጽ ያለ ጉዳይ ብዙ ነው እነዚህን ግን አንድ ከሆነን ከተደማመጥን 60 እና 70 ሚሊዮን ያለው የኢትዮጵያ ሙስሊም እየተደማመጠ በሐሳቡ በጉልበቱ በገንዘቡ በዱአው በሁሉም ነገር እየተደማመጠ ከሰራ ግማሹ በእኛ ትውልድ ይቀየራል እኛ ትውልድ መቀየር ያልቻለውን ደግሞ ወደሚቀጥለው ይተላለፋል ኢንሻአላህ ይሄን ማናችሁም ጥርጣሬ ሊኖራችሁ አይገባም ኢንሻአላህ ይሄንን ስናደርግ አንዳንድ ሰዎች ለምን ተፋችሁ ለምን ዝም አላችሁ እያላችሁ መታቡን ብዙ ሰዎች አላችሁ ችግር የለም በደንብሙን መብታችሁ ነው የዲን ጉዳይ ነው ግን እኛም ጋር ደግሞ ሌላ እውነት አለ ከዚህ በፊት መሪ ብለን መጅሊስ ላይ ጥያቄ ጠይቀን ታግለን ብዙ ነገር ሆነናል አሁን ደግሞ በተቻለ መልኩ በግለሰብ ደረጃ ትግሉን መምራት ተገቢ አይደለም የሚል እምነት አለን የሚችሉትን ያህል ለመስራት ፈቃደኛ የሆኑ ሰዎች ካሉ ከጀርባቸው ተሰልፈን ይሄን የኢትዮጵያ ሙስሊሞች መሪ ድርጅት በሁለት እግር እናቆመው በሁለት እግር አልቆምም መጅሊስ በሁለት እግር ቢቆም አይናቅም ነበር መጅሊስ ተንጋራ ቢሆን እንደመጥ ነበር የ60 የ70 ሚሊዮን ሙስሊሞች መሪ ደብዳቤ ጽፈው በስልክም ጭምር ሞክረው አላናገርም የሚባለው መጅሊስ ተገቢውን ቦታ ስላላገኘ ነው ይሄን ቦታ እንዲኖር ደግሞ እያንዳንዳችን በዱአችን በገንዘባችን በአቅማችን እየተናበብን እየተደማመጥን የኢትዮጵያን ሙስሊሞችን የሚመስል መጅሊስ እናቆም እናግዛቸው ብለን የምንችለውን ያህል ከጀርባቸው ሆነን አስተዋጽኦ እናበርክት እያልን ነው ልክ ነው ዝም ብሎ በፌስቡክ መጻፍ ይቻላል ዝም ብሎ ወደ ተቃውሞ መውሰድ ይቻላል ግን ያ ሁሉ ታግለን ያመጣነው መጅሊስ ተመልሰን በሁለት እግር እንዳይቆም እኛ ካደረግን እየተጠላለፍን ግለሰብ እነዚህ ወንድሞች እንደምታውቁት ትናንት በሰላም ከቤት ወጡ መጨረሻ ደሞ ምን ሆነ ወደ አኺራ ሄዱ ግለሰብ እንደዚህ ነው ይነሳል ይቆማል ይወድቃል ጧት ከቤት ወጥቶ መኪና ይገጨው ይሆናል የሆነ ምሽኪላ ይደርሰው ይሆናል በግለሰብ ደረጃ የሚካሄድ ትግል ዘላቂ ስለማይሆን በምንችለው ያህል ከላይ እስከ ተፈራችን ያለው የመጅሊስ ጠንካራ እንዲሆን እንፈልጋለን ለዚህ ደግሞ ተቋም ስርዓት ይዞ ባለቤት ይዞ 60 እና 70 ሚሊዮን ሙስሊምን ከጀርባ አሰልፎ መሄድ ከቻለ والله ብዙ ምን ሰራው ታምር አለ ኢንሻአላህ አይደለም ኢንሻአላህ ብዙ መስራት የሚችል አቅም አለን ብዙ መስራት የሚችል ጉልበት አለን ብዙ መስራት የሚፈልግ ለዲኑ የሚቆጭ ውስጡ የሚቃጠል እናንተን የመሰሉ ብዙ ሚሊዮኖች አሉ ኢንሻአላህ እነዚህን ሁሉን አንድ ሆነን ከሄድን የምንሰራቸው ብዙ ስራዎች አሉ ይሄን አስተዋጽኦ ለማድረግ ዝግጁ ናችሁ ኢንሻአላህ ዝግጁ ናችሁ ኢንሻአላህ ይሄን እውነት መሆኑን እናረጋግጠው አንድም ዛሬም ይሁን ከዚህ ስንወጣ ካሁን በኋላ በሚኖሩንም የተለያየ እንቅስቃሴዎች ይሁን ሶሻል ሚዲያ ላይ እውነትም ውሸትም ይጻፋል እኛን መረማመጃ ማድረግ የሚፈልግ ብዙ አካል አለ እኛም እንታገለው ለሀገራችን ለዲናችን እንጂ ለሌሎች መረማመጃ ለመሆን አይደለም በራሳችን መንገድ ለዲናችን ለሀገራችን ለህዝባችን ለመታገል እንኳን ገንዘባችን አይደለም ህይወታችንን ለመስጠት ዝግጁ ነን ነገር ግን ይሄን ሁሉ እንደምናረጋው የተለያዩ አካላት የኛን ትግል ጠልፈው ለራሳቸው አሳክተው የሚፈልጉት ብዙ ነገር አለ ከሆነ
እኛ እንኳን ለራሳችን አይደለም ለሀገር መትረፍ የምንችል ሰዎች ነን። በዚህ ደረጃ እንናብብ፣ በዚህ ደረጃ እንበርታ፣ በዚህ ደረጃ ጉድለታችን እንመልከት፣ በዚህ ደረጃ የምንፈልገው መጅሊስ በሁለት እግር እንዲቆም ምን አስተዋጽኦ እያበረከትን ነው እያልን ራሳችን እኔ ብዙ የተለፋበት ስራ በአንድ ፌስቡክ ፖስት ሰዎች ሀሳብ ይለውጣሉ። ያለንበት ዘመን ብዙ የሚዲያ ተጽዕኖ አለ። ይህንን በመረዳት ወንድሞቻችን በዲን መንገድ በመሞታቸው አናዝንም። ነገር ግን ደግሞ በተመሳሳዩ ጊዜ ደግሞ የበለጠ ሰው እንዳይሞትብን፣ የበለጠ ሰው እንዳይጎድልብን የትኛው መንገድ ይሻላል በሚል እንድንሄድ የእናንተን የእያንዳንዳችሁን ትዕግስት፣ የእያንዳንዳችሁን አስተዋጽኦ፣ የእያንዳንዳችሁን መናበብ፣ የሁላችንን ጥረት እንደሚፈልግ በማወቅ የቤት ስራችን የትግል መንገዱ ሰልፍ መውጣት ብቻ አይደለም። ሰልፍ አስፈላጊ ከሆነ እስከ ዛሬም ወጥተናል፣ ከአሁን በኋላም እንወጣለን። ምንም አይደለም፣ ይሄ የተለየ ነገር አይደለም። ነገር ግን ስንወጣ በመሪ ድርጅታችን ተማክረን ተያይዘን መስጊድን ብቻ አይደለም፣ አስፈላጊ ከሆነ መውጣት ያለበት ቦታ ሁሉ ሊወጣ ይችላል። ትልቁ ጉዳያችን ትግልን ሰልፍ ብቻ አድርገን አንውሰደው። ትግል ሰልፍ ብቻ አይደለም፣ የትግል አይነቱ ብዙ ነው። አንድ ምሳሌ ልስጣችሁ። አንድ ምሳሌ ከሰሃቦች ነቢያችን ሰለላሁ ዐለይሂ ወሰለም እንደምታውቁት ሶስት ጎሳዎች በጋራ ሆነው እስልምና ሊያጠፉ ተነሱ። ማን? ቁረይሾች። አንድ ቀጠፋን የሚባል ጎሳ፣ ሁለት እንደገና በኒ ቁረይዛ የሚባሉ አይሁዶች፣ ሶስት ሆነው እስልምና መዲና ላይ በዛን ሰዓት የሙስሊሞች መንደር 2 ኪሎ ሜትር ስኩዌር ናት ኤሪያዋ። ዛሬ ሄድን ቦታውን ስናየው የነበረው እነዚህን እናጥፋ ብለው 10,000 ጦር ይዘው መጡ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን አሰልፈው ለዲናቸው ሊታገሉ መዲናን ሊመክቱ በቆሙበት ሰዓት ምሽግ ይቆፍራል፣ ግማሹ የተለያየ ስራ ይሰራል። የአላህ ነገር ደግሞ ዲኑን መነሰር ሲፈልግ ከካፊር መሃል ሰው ያመጣል። ከካፊሮች እስልምና ሊያጠፉ ከቆሙት መሃል ኑአይም ኢብኑ መስዑድ የሚባል ሰሃቢ እስልምናን አጠፋለሁ ብለው መዲናን ከከበቡት ከቀጠፋን ጎሳ መሃል ቁጭ ብሎ ተፈክሮ ያደርጋል። መሳሪያውን ይዟል። ሊያጠፋ የመጣው ሙስሊሞችና እስላምን ነው። ነገር ግን ለምንድን ነው ይሄ ሁላችን ግን 10,000 ጦር ይዘን ሙስሊሞችን ለማጥፋት የመጣ ነው ብሎ ተፈክሮ ማድረግ ጀመሩ? ምን አደረጉን እነዚህ ሰዎች? ምንድን ነው የበደሉን እነዚህ ሰዎች ብሎ ማሰብ ቀጠለ። እያሰበ እያሰበ እየሄደ እያለ መጨረሻ ላይ የኛ ዲንና የነሱ ዲን እንዴት ነው ብሎ ዲኑን ማነጻጸር ውስጥ ገባ። እያነጻጸረ ሲሄድ እንደውም ሐቅ ያለው ሙስሊሞች ጋር ነው ብሎ ወሰን። ከዛው ምሽት ማለት ነው እስልምና ሊያጠፋ የሄደ ሰው ተደብቆ ሾልኮ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ሸሃዳ ያዘ። ነቢ ሰለላሁ ዐለይሂ ወሰለም ጋር ከእናንተ ጋር ሆኜ ትናንት እስልምና ሊያጠፋ የተሰለፈ ሰው ዛሬ እስልምና ሊነስር አብሬያችሁ ልታገል አለ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ አንተ ረጁሉ ዋሂዳ። እስልምና ሊያጠፋ የመጣ 10,000 ጦር ነው። ከ10,000 ጦር መርሃ አንድ ሰው ነው ሰልሞ የመጣ አብሬያችሁ ልታገል ሲል ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከቻልክ አሉት። ተመልከቱ እዚህ፣ ከቻልክ እስልምና ሊያጠፉ የመጡ እነዚህ 10,000 ሰዎች ከቻልክ አንድነታቸውን በጣጥስልናል። ምን ትግል ሰጡት? ዲኑን ሊያጠፋ የመጣውን ኃይል አንድነቱን በጣጥስ ብለው ሀሳብ ሰጡት። እሺ ብሎ ተቀብሎ ወዴት ሄደ? ወደ ጎሳው በምሽት ቾልኮ ሄደ። አሁን ምን ተፈኩር ማድረግ አለ? ነቢ ሰለላሁ ዐለይሂ ወሰለም ናታገል ከእኛ ጋር መሳሪያ ይዘህ አላሉትም። ሌላ ሚሽን ሰጡት። ምንድን ነው ሚሽኑ? ዲኑን ሊያጠፋ የመጣውን ኃይል አንድ ሆኖ ሊያጠፋን የመጣውን ኃይል ከፋፍል ነው። እሺ ብሏቸው ሄደ። ያስባል፣ ምን ብዬ ሊከፋፍላቸው? እነዚህ እሱም የነሱ ወገን ነበር ትናንት፣ ዛሬ ግን ሰልመዋል። መጨረሻ ላይ ምን ሀሳብ መጣለት? ምን ብሎ የሚዋጉት አካል መዲናን ለማጥቃት የመጡት አንድ አይሁዶቹ በኔ ቁረይዛ፣ ሁለተኛ ቀጠፋን፣ ሶስተኛ ቁረይሾች ናቸው። የእነሱን ኃይል አስተላለፍ አየና ወደ ማን ሄደ? ወደ በኒ ቁረይዛዎች ሄደ። ጦርነት ተዘጋጅተናል እስልምናን ለማጥፋት፣ ነገር ግን ሁሌ እንደታሰበው አይሄድም ጦርነቱ። ስለዚህ አንድ ሀሳብ አለን። ምንድን ነው? ድንገት ጦርነቱ ባቀድነው መሰረት ውስጡ ሙስሊምነቱን ደብቆ እስልምናን ለማጥፋት እንደመጣ ነው፣ ባይሳካ ቁረይሾች ወደ መካ ሸሽተው ይመለሳሉ፣ ቀጠፋኖች ወደ ሀገራቸው ይመለሳሉ። በኒ ቁረይዛዎች ግን መዲና ስር ነው ያላችሁ፣ ወዴት ትሸሻላችሁ? ቤተሰባችሁ አለ፣ ልጆቻችሁ አለ፣ ጨረሷችሁ ማለት አይደለም እንዲህ አላቸው።
እነሱ ይሄን አንግል አላሰቡም የጣላት ተባባሪ ሆኖ ሙስሊሞች ላይ ያን ኃይል የጠሩት እነሱ ናቸው እና ምን እናርግ ብለው ሲጠይቁ ምን አላቸው ነው ኢብኑ መስዑድ ቁረይሾችም ሆነ ተጠፋኖች ሳንሸሽ እስከ መጨረሻው ደም ጠብታ እንዲታገሉ አንድ ሐሳብ አለኛል ምንድነው ለመሸሽ ካሰቡ እናንተ ልጆች ጋራ 20 ልጆችን ከቁረይሽ 20 ልጆችን ከቀጠፋን ተመርጠው ከእናንተ ልጆች ጋር ይቀመጡ እንሽሽ ብለው ሲያስቡ ልጆቻቸው እዚህ ስላሉ ለልጆቻቸው ሲሉ አይሸሹም ማለት ከዛ ምን አለ እስቲ ሹራ እናርግበት አሉ በዚህ አህዋል ውስጥ ምን ሆነ ሐሳቡን እንደሚቀበሉት ሲያውቅ ወደ ማን ሄደ ወደ ራሱ ጎሳ ወደ ቀጠፋን ሄደ ኑያም ኢብኑ መስዑድ ምን አላቸው የአይሁዶች ነገር እንደምታውቁት ሴራቸው ብዙ ነው አለ ማታ ሹራ እያረጉ ነው ያደሩት ምንድነው ሹራ ሲሉ ከናንተ 20 ልጆችን ወስደን ለሙሐመድ አሳልፈው ሰጥተው እነሱ ሰላም ሊሆኑ እየተደራደሩ ነው ሹራ ላይ ነው ያደሩት አለ እነት እንደዚህ ነው እስቲና ያለናል አሁንም ማንጋ ሄደ አቡ ሱፊያን ጋር ሄደ አቡ ሱፊያን ሙስሊሞችን ለማጥፋት 10 ሺህ ጦር ተዘጋጅተና ይሄ ሁሉ ተዘጋጅተን 500 ኪሎ ሜትር ነው ከመካ መዲና የሚፈጀው ዛሬ ባለው መንገድ ያ ሁሉ ተጉዘን መጣ ይሄ ሁሉ አርገን ግን አይሁዶቹ ሊከዱ እየተማከሩ ምን ሊያረጉ 20 ልጆችን ከእናንተ ተቀብለው ለሙሐመድ በጎና ሳልፈው ሰጥተው እነሱ የሰላም ዝምምነት አድርገው በሰላም ሊኖሩ ነው እንደዚህ ነው ይሄ መረጃ ደርሶኛል አላለች ከዛ አቡ ሱፊያን ግራ ገባ አይሁዶቹ ደግሞ ማታ ሹራ ሲያደርጉ አደሩ እነት ነው ብለው ሐሳቡን ተቀብለው ወደ ማን ወደ ቁረይሽም 20 ሰው ላኩ ልጆች ወደዚህ ማህልጅ ላኩ ብለው ጧት ሲልኩ ሁለቱም ምን አሉ ጉድ አርጋችሁ ነበርኛ ማታ መረጃው ደርሶናል ስለዚህ ተበልተን ነበር እነተኛ የምትታገሉ ከሆነ ተው ይሄንና ነው አለ አይሁዶቹ ደግሞ ምን አሉ ይሄንን ቢማለታቸው ለመሸሽ አስበዋል ማለት ነው ስለዚህ ይሄ ሶስቱ ቡድን አንድነት ፈረሰ መዲና ሊያጠፋ የመጣው 10 ሺህ ጦር በአንድ ሰው አላህ ሰበብ አድርጎ የአህዛብ ዘመቻ ላይ አላህ አንድነታቸውን በጣጠሰና እስልምና ሊያጠፉ የመጡ ሰዎች ምንም ማድረግ ሳይቻላቸው ሄዱ እስቲ የነብዩ ሰለላሁ ዐለይሂ ወሰለም ተመልከቱ የነብዩ ሰለላሁ ዐለይሂ ወሰለም ምን ያህል ጂኒየስ እንደሆኑ ይው አንደኛ ምን አረጉ ይሄ ሰው የውሸት ነው አይም ሰልም ያለው ብሎ ቢመጣ ሚሽን ይዞ ቢመጣ ውስጡ ዝም ብሎ ጦራቸው ላይ ቢቀላቀሉ ምን ይሆን ነበር ይሰልላል አይደለም ግን ምን አረጉ የእውነትም ከሆነ ሂድና አንድነትን ለመከፋፈል ሞክር የውሸትም ሴራ ይዘ ከመጣ ከነ ሴራ ወደዛው አያችሁ በሁለቱም መንገድ ስኬታማ ነበሩ ይሄን በማረጋቸው ነብዩ ሰለላሁ ዐለይሂ ወሰለም ለሙስሊሞች ድል አመጡ ዛሬም ባለንበት የትግል መንገዱ ብዙ ነው የትግል መንገዱ ሰልፍ ይወጣ ብቻ አይደለም የትግል መንገዱ ብዙ ነው ተቋም ማቆም ትግል ነው ለዲን ገንዘብ ማውጣት ትግል ነው ሐሳብ ማዋጣት ትግል ነው ዱዓ ያደረጉ መቆም ለአላህ መንገድ ትግል ነው መንገዱ ብዙ ነውና መስራት ያለብንን በአላህ ስም ቃል እንድትገቡ ፈልጋለሁ ኢንሻአላህ ከሙስሊም ጥያቄ መጅሊስ ዛኪ ሐጅ ስለመጡ ወይ የሆነ ሰው ስለመጡ ተፈቷል ማለት አይደለም ብዙ አንድ ሺህ አንድ ችግሮች አሉብን የእውነት እኩልነታችን ተከብረን እንድንኖር ብዙ ያልተመለሱ ጥያቄዎች አሉ ይሄን እናስመልሰው መጀመሪያ ተበታትነን ሳይሆን አንድ ሆነን መሪ ተቋም ፈጥረን ከጀርባው ተሰልፈን ተደማምጠን እዚህ ያሉ ሰዎች ካልሆኑንም ሌላ ሰው ቀይረን ይቀጥላል ትግሉ እኔም ካልሆንኳችሁ ከእናንተ ማህል የሚበልጥ ይተካና ወደፊት ነው ጉዞ የሚቆም አይደለምና ይሄን በመረዳት አንድነታችን እናጠናክር ሰላም አለይኩም ወራህመቱላህ